ክቡር የፌዴሪ ፕሬዚዳንት ሳህለወርቅ ዘውዴ፣ ክቡር የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር፣ ክብርት ኢንጂነር አይሻ የመስኖና ቆላማ አካባቢ ሚኒስቴር ሚኒስትር፣ ክቡር አቶ ኡመድ የጋምቤላ ክልል ርዕሰ መስተዳደር፣ ክብርት ዶክተር ፍጹም የፕላን ኮሚሽን ሚኒስትር፣ ክቡር አቶ ኢብራሂም የሶማሌ ክልል ምክትል ርዕሰ መስተዳደር፣ አባገዳዎች፣ የሀገር ሽማግሌዎች፣ እዚህ የተገኛችሁ ከፍተኛ የመንግስት አመራሮች፣ ከሁሉ በላይ ደግሞ የበዓሉ ታዳሚ የሆናችሁ የበዓሉ ባለቤት አርብቶ አደሮቻችን እንኳን ለዚህ በዓል እግዚአብሔር ረድቶን አደረሰን፣ እንኳን አብሮ አደረሰን ለማለት እወዳለሁ። እንኳን ወደ ውቢቷ ወደ አዳማም እንኳን በሰላም መጣችሁ፣ ወደ ኦሮሚያ እንኳን በሰላም መጣችሁ። አርብቶ አደር በኢትዮጵያ ውስጥ ትኩረት ሳያገኝ፣ ልማቱ በፖሊሲ ሳይደገፍ፣ ለድርቅ ለተለያዩ ችግሮች ሲዳረግ የቆየበት ሁኔታ ነው የነበረው። ይህን ለመቀየር በሀገርም በክልላችንም ደረጃ እንደ ሀገርም አደረጃጀቱን በማስተካከል የራሱ ሚኒስትሪ እንዲኖረው በማድረግ ከሁሉ በላይ ደግሞ የአርብቶ አደሩ ትልቁ ፈተና ውሃ ስለሆነ ውሃ ላይ እንዲሰራ ሚኒስቴር ተቋቁሞ ሰፊ ስራ ውስጥ ተገብቷል። ይህም በማድረግ የለውጡ መንግስት የአርብቶ አደሩን መሰረታዊ ችግር ፈቶ አርብቶ አደሩ ህይወቱ እንዲቀየር እንደ ማንኛውም ኢትዮጵያዊ የልማቱ ተካፋይ እንዲሆን ያለውንም የመልማት ጸጋ ተጠቅሞ ህይወቱ እንዲቀየር ለማድረግ ሰፊ ስራ ተጀምሯል። ይህ ስራ በአግባቡ ከተሰራ የኢትዮጵያ አርብቶ አደር አካባቢ ለኢትዮጵያ ብቻ ሳይሆን ለአጠቃላይ ለቀጠናውም ሊሆን የሚችል እምቅ ሀብት፣ ሰፊ መሬት፣ ትልልቅ ወንዞች አቋርጦ የሚያልፉበት አካባቢ ስለሆነ እዚህ ላይ ጠንክረን ውሃው ላይ ከሰራን ከፍተኛ ለውጥ መምጣት እና የአርብቶ አደሮቻችንን ህይወት መቀየር እንደሚቻል ባለፉት ዓመታት የተጀመሩ ትናንሽ ስራዎች ማሳያ ሊሆኑ ይችላሉ። በቆላ ስንዴ፣ ስንዴን በመስኖ የማልማት ስራ በሁሉም ክልሎች ውስጥ የተጀመረው ስራ ኢትዮጵያን ከውጭ የሚገባ ምግብ በማስቀረት ኢትዮጵያን ራሷ እንድትችል እና ያሉባትን የውጭ ጫናዎች እንድትቋቋም እድል የሚሰጥ እንደሆነ፣ ኢኮኖሚያዋ ተቋቁሞ ያለበትን ፈተናዎች ሁሉ አልፎ ወደ ተሻለ ደረጃ ሊሄድ የሚችል እንደሆነ ያሳየ ስራ በሁሉም ክልሎች ተጀምሯል። እነዚህ ውሃን ማዕከል ያደረጉ ስራዎች ተጠናክሮ ከተሰሩ ኢትዮጵያ ውስጥ ከፍተኛ ለውጥ ማምጣት እንደምንችል ትልቅ ማሳያ ነው። ስለዚህ በአጠቃላይ የተጀመሩት የአርብቶ አደር አካባቢ ልማቶች አጠናክረን በትምህርት፣ በጤና፣ በአጠቃላይ በእንስሳት ልማት መኖን በማቅረብ እንዲሁም የተጀመሩ የእርሻ ስራዎች ከተጠናከሩ አርብቶ አደሩን አካባቢ ቀይረን መላ ሀገራችንን መቀየር እንደምንችል እሙን ነው። ስለዚህ ሁላችንም ተባብረን፣ ሁሉም ተቋም አጋር አካላት ተባብረን አርብቶ አደር አካባቢን በማልማት የኢትዮጵያን ብልጽግና እናረጋግጥ ማለት እወዳለሁ። እንኳን ደህና መጣችሁ። በገነጋን ኡፍተኔ